በሰው የሚደረግ ድግምት ነው። አትኖር! እኔ በተለኝም እሷ ባለ ስንቱ ቤት ነች! ስለዚህ ቀንታችሁ ላካችሁባት! እሷ ባለ መኪና ነች! አትኖር! ማን አንተ? ክስት ነን! አትናገር ትብላ! አትኖር! ልጆቿን ጨርሳለሁ! ባሏን አታልገላው ነበረ! ከሌሊቱ 8 ሰዓት! የመኖር ተስፋዋን ያጨለመ ባዶ ያደረጋት መኪና ለምን ኖራት? ቤት ለምን ኖራት? እንዳይሸጥ ነው ያረኩት! ዜሮ አርገዋ! ኦኬ፣ ይሄ ያላትን ነገር ለመንጠቅ በላይዋ ላይ የተሰራ የአጋንንት ስራ ነው። ማረፏን የጠላ የቅናት መንፈስ እሷን ባሏም አይኖሩም! ሁለቱም አይኖሩም! ልጆቿ ወላጅ አልባረው ማረጉ! ይትኖሩ በማይፈልጉ መካከል በኢየሱስ ስም ትኖራላችሁ። የደጋሚዎችን መሰዌ ያፈርሳል። አሜን። ያለ አቃጣይ አቃጣይ ኮናተ ወይ ቤቷ እኮ 30 ጊዜ ነው የምትከፍት። አንተ ያለ ደብረ ዘይት እኛ እኮ መስራት አልቻለም። ይሄ እንደዚህ ነው የሚሄደው። እግዚአብሔር ጥበቃ ካልሰጠ ቤቶች ስላለ በቤታ አትጠበቅም። ምሬ ጨመርከው እሷ ላይ አትኖርም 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 መኖር አትችልም አትኖርም ለምንድን ነው ለምን እኔ በተለኝም እሷ ባለ ስንት ቤት ነች አሃ ስለዚህ ቀንታችሁ ላካችሁባት እ እሷ ባለ መኪና ነች እ አትኖርም አሃ በሰው አትኖርም በሰው የሚደረግ ድግምት ነው ይሄ። ኦኬ ማን አንተ? ማን ነች እሷ? ንገረኝ። እ? ግዝት ነን። እ? ግዝት ነን። አሃ አትናገር ትብላል። አትናገር ትብላል። አትኖርም። ልጆቿን ጨርሳለሁ። ሌላስ? ባሏን እገላለሁ። ሌላስ? ማታ ልገላው ነበረ። ማታ? ባሏን ልገላው ነበረ። አሃ ካለሊቱ 8 ሰዓት እዚህ ውስጥ ያለ አብሮ የመጣ ሰው እንደዚህ ይችላል አለ። ቶሎ እጃችሁን አሳዩ ካለ። አንቺ ነሽ? ነይ ቶሎ በይ። ማታ ለሊት 8 ሰዓት ባሏን ልትገላው ነበረ። ልገላው። ኦኬ ልገላው። መኪና ለምን ኖራት? ቤት ለምን ኖራት? ካንተም 3 እንዳይሸጥ ነው ያረኩት። 0 አርገዋ። ኦኬ 0 ኦኬ ምን ይችላል ትችላለህ? እ? እህቷለሽ? እህቷለሽ? መኪና አላት? አዎ። ቤት አላት? አዎ። ስንት መኪና አላት? አንድ። እሺ ቤትስ? 3 3 ቤት አላት። እንዴት ይዘሻት? አንቺ ነሽ ይዘሻት የመጣሽው? እሷ አለች ኮንፈረንስ አለ ቴሌቪዥን ላይ ሰምተሽ ኮንፈረንስ አለ እንደዳለን ብዬ ትጀምር። አንቺ ነሽ እዚህ ከተመጣሽ? የት ነው የምትኖረው? እዚሁ ደብረዘይት። እዚሁ አየሽው? ይሄ ማት ነበር። ምኗን ነው የሚያማት? ጨጓራኝ ትላኝት። ጨጓራዋን ትላለች? ራሴን ትላለች? ራሷን? ሐኪም ቤት ሄደች? ሁለት ጊዜ ሁለት ጊዜ ግን ለውጥ የለም። ምንም የለም። አዎ አየ፣ ይሄ ያላትን ነገር ለመንጠቅ በላይዋ ላይ የተሰራ የአጋንንት ስራ ነው። አፍ ላይ እሳት አለ። አፍ ላይ እሳት አስቀመጥኩ። አሁን ጨጓራ ላይ እሳት አስቀመጥኩ። ጭንቅላት ላይ እሳት አስቀመጥኩ። አትኖርም። እሷ አትኖርም። አትኖርም። ኦኬ። እሷን ባሏም አይኖሩም። ሁለቱንም? አዎ። ሁለቱም አይኖሩም። ልጆቿ ወላጅ አልባረው ማረገው። የምታረገው? አዎ። ኦኬ። ወይ አንተ ነው የምታረገው? ይሄንን አንተ አንተ ነው የምታረገው? አዎ። ኦኬ። አዎ። ኦኬ። ዜሮ ነው ያረኳቸው። እንድትኖሩ በማይፈልጉ መካከል በኢየሱስ ስም ትኖራላችሁ። አይ የሰይጣን ሐሳብ እንዴ? አይኖሩም። ወላጅ አልባ አረጋለሁ። ኦኬ። ሰዓት አልቋል። አንተ ራስህ አትኖርም እንጂ እንዴ ማንም ይኖር? እሷማ እስቲ ትኖራለች በሉ።
እየሰማ ነው ይሄ በመሰውያ መካከል የሚደረግ ጦርነት ነው የኛ መሰውያ እግዚአብሔር የሰጠን የእሳት መሰውያ ነው የደጋሚዎችን መሰውያ ያፈርሳል አሜን አሜን አላላችሁ አሜን ስለዚህ ማን እንደሚኖር እና ያለ ነው ሲጮክበሉና ትኖራለች በሉ ትኖራለች ጣላቷ እየሰማ ትኖራለች ያ አንተ ያለ አቃጣይ አቃጣይ ኮናንተ ኦይ ቤቷ እኮ 30 ጊዜ ነው የምትከፍት ኦይ አንተ ያለ ደብረዘይት አራዋይ ኦኬ አራዋይ ኦኬ እኛ እኮ መስራት አልቻለም ኦይ አንዳንድ ጊዜ ይገርመኛል ጴንጤ ከመረዳቱ በፊት አጋንንቶቹ ይረዳሉ እዚህ ያለው ማለት ነው ይሄ እንደዚህ ነው የሚሄደው በቃ አዲያ ካሮ ባሳፊ ይላል አሜን አዲ ደሳለሽ ተነሽ ተነሽ እቴ ነጻነሽ ታንክ ዩ ጂሰስ ኢየሱስ ክርስቶስ ይወድሻል ማን ነው ስምሽ ሜቲ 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 ከየት አካባቢ መጣሽ ባቦጋያ ኦኬ እሷ ምንሽ ነች ተከታተልሽ እህቴ ነች እህትሽ ነች እጂ ዛጋ ቆም እስቲ እሺ ለሜቲ አጨብጭቡላት አንተ ይኸውልህ ስማኝ ላይህ ላይ ያለውን ቅባት ብታቀው አካባቢ ላይ ያለውን አውሬ ሲጥም ያረግ ነው ማለት እግዚአብሔር በምን ደረጃ ከፍ እንዳረገ ስታስበው ከንጽጽር በላይ ነው ባለህበት ዩኒቨርሱን ቀጥም ያረግ ጌታ አሜን አንተ አካባቢ ላይ ምንም ኔጌቲቭ ነገር በኢየሱስ ስም አንድ ሰው እንደዚህ መታው ይበልባካች መታ ተመታለገና አሜን እንደምን ነሽ መኪና አለሽ እንዴ አዎ አለ ቤት አለሽ አዎ አለ ቤቶች ነው ቤት ነው ያለሽ ቤቶች ግን የሚገርመው ነገር እግዚአብሔር ፕሮቴክሽን ካልሰጠ ጥበቃ ካልሰጠ ቤቶች ስላለ በቤታ አትጠበቅም ኢየሱስ የሚባል ገናና ጌታ እንደዚህ መጥቶ ላይህ ላይ በጉልበት ሊቀማ አሁን ይሄ ይወላችሁ ሰው በሆነ ታክቲክ የሆነ ነገር ይቀማል ይሄ ግን በፍርድ ቤት አይከሰስም ማኒፑሌሽኑ ከባድ ነው አይታይም በተጽዕኖ ነው እንደ ተቀመጡ እሷን ይገላሉ ባሏን ይገላሉ ልጆቿን እንደሐደገ ያረጋሉ የሚፈልጉትን ይወስዳሉ ይሄ ስፒሪቹዋል ነው አያችሁ ግን ፈራጅ አለ አሜን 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 እሱ ደግሞ ይገባና አንተንም አትኖረው እሷ ትኖራለች ይላል አሜን መንፈሱን ይመጣና አንተንም አትኖረው እሱ ይኖራል ይላል አሜን ስለዚህ ጌታ አጨብጭቡ እንኳን ደስ አለሽ እንኳን ደስ አለሽ አሜን የጌታ የኢየሱስ ክርስቶስ ስም የተባረከ ይሁን አሜን እቴ ራስሽን ያምሻል ይሄን ጨጓራ ያምሻል አኪም ቤት ትሄጃለሽ ግን መልስ የለም ምንም ውጤት የለም መዳን ተወስዳሉ ምንም የለም ከዚች ሰዓትና ደቂቃ ጀምሮ አሜን ራስ ምታት የለም ጨጓራ አሜን የለም አሜን ከፈለክሽ ዛሬ ቼክ አርጊ ነገ ቼክ አርጊና 7 ቀን ሰጥተውሽ አሜን ሰባቱንም ቀን መዳኒት የሚባል ነገር መውሰድ ያስፈልግሽም አሜን ኢየሱስ ከመዳኒት ሁሉ በላይ መዳኒት ነው አሜን ሰባቱን ቀን ታይና በሰባተኛው ቀን ሽክ ብለሽ መጣሽ አሜን አብራችሁ የዛሬ ሳምንት እዚህ ጋር መጥተሽ ተመሰክራለሽ ታባሪ ሃሌሉያ